በቀጠሯችን መሰረት ቃላችን አክብረን ዛሬ የቆርቆሮ የዋጋ ዝርዝር ይዘንላችሁ መጥተናል። ማለትም በኢትዮጵያ የተለያዩ ከተሞችን የዋጋ ዝርዝር ይዘንላችሁ መጥተናል። ለጭቃ ቤት የሚሆን ቆርቆሮ፣ ለብሎኬት ቤት የሚያስፈልገውን ቆርቆሮ፣ እንዲሁም ደግሞ ለአጥር የሚያስፈልገውን ቆርቆሮ አንደኛና ሁለተኛ የተለያዩ አይነት ቆርቆሮችን የዋጋ ዝርዝር ይዘንላችሁ መጥተናል። እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ ተጋብዛችኋል። ኦስሚ ቲዩብ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? ወዶቼ እኔ ሰላም መልካም ነኝ። አልሐምዱሊላህ ረብል ዓለሚን ሐምድ ሽኩሪ ገባው። እናንተም ከያላችሁበት ቦታ ሰላም መልካም እንደምትሆኑልኝ ያሰብኩ ሰላም መልካም እንድትሆኑ በኡስሚ ቲዩብ ስም የዘወትር ምኞቴ ነው። ኢንሻአላሁ ተዓላ ዛሬ መግቢያዬ ላይ እንዳነበባችሁት መግቢያዬ ላይ እንዳስደመጥኳችሁ የተለያዩ አይነት የቆርቆሮ የዋጋ ዝርዝሮችን ይዤላችሁ መጥቻለሁ። እንዲሁም ደግሞ የተለያዩ ከተሞችን ይዤላችሁ መጥቻለሁ። ኢንሻአላህ ትወዱታላችሁ ብዬ አስባለሁ። ፕሮግራሜን ለኡስሚ ቲዩብ አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም ደግሞ የደወል ምልክቱን በመጫን ወቅታዊና አዳዲስ ቪዲዮ በቀላሉ እንድርሷችሁ ማድረግ ትችላላችሁ ማለት ነው። ኢንሻአላህ ከወደዳችሁት ላይክ አድርጉልን፣ ያሰምራል ብላችሁ ካሰባችሁ ሼር አድርጉ፣ ሀሳብ አስተያየታችሁን በኮመንት አሳውቁን። አሁን ኢንሻአላህ ወደ ዋናው ጉዳይ እንሸጋገራለን። خير ان شاء الله اهون برنامجنا بقطعه سنجمر انجديه بيت سنسرا يتلايو اينت بيتوچن اند اقماچن انسرالن انداندوچاچن يچقا بيت انسرالن انداندوچاچن የብሉኬት ቤት እንሰራለን። አንዳንዶቻችን ደግሞ የጭቃ ቤት ሰርተን መካከለኛ ውፍረት ያለውን ቆርቆሮ እንገዛለን። አንዳንዶቻችን ደግሞ ወፍራሙን ያስፈልገናል። እንዲሁም ደግሞ የብሉኬት ቤት ስንሰራ አንዳንዶቻችን ልሙጥ የአዳማ ቆርቆሮ ያስፈልገናል፣ እንደ አቅማችን ማለት ነው። ምክንያቱም የአዳማ ቆርቆሮ ልሙጡና ሸካራው ዋጋ በጣም ልዩነት ስላለው አንዳንዶቻችን አቅም ያለን ሰዎች ደግሞ ሸካራውን ማሰራት እንፈልጋለን። ምክንያቱም ሸካራውን በመናሰራ ሰዓት ቤቱ በጣም ውበት ይኖረዋል። በሸክላ የተሰራ ቤት ነው የሚመስለው ቤታችንም። ስለዚህ ከዚህ ጋር ተያይዞ እኔ ያመጣሁላችሁ የተለያዩ አይነት የቆርቆሮ አይነቶችን ነው። ለማሳወቅ ያክል የቆርቆሮ አይነቶች የአዳማ ቆርቆሮ፣ ጁንዳል፣ ቡሻል እንዲሁም ፈረስ፣ ጥላ የተለያዩ አይነት የቆርቆሮ አይነቶች አሉ ኢንሻአላህ። ነገር ግን የትኛውን ማሰራት አለብን፣ የትኛውን መግዛት አለብን፣ ለብሉኬት ቤት በትክክል መገዛት ያለበት ስንት ጌጅ ሚሉት ነው፣ ለጭቃ ቤት በትክክል መገዛት ያለበት የትኛው ነው፣ እንዲሁም ደግሞ ለአጥር መግዛት ካለብንስ የትኛውን ቆርቆሮ መግዛት አለብን ሚሉትን የዋጋ ዝርዝሩን ከነገርኳችሁ ወይንም ደግሞ ካደመጥን በኋላ በስተመጨረሻ ዝርዝሮችን ምናይ ይሆናል ኢንሻአላህ። በመጀመሪያ ምናየው አዲስ አበባ ይሆናል ማለት ነው። በአዲስ አበባ ፈረስ የሚባል ቆርቆሮ ወፍራሙ ነው። በትክክል ለቤት መስሪያ ወይንም ደግሞ ለቤት ክዳን የሚያስፈልግ ቆርቆሮ ነው። በአሁኑ ሰዓት 310 የኢትዮጵያ ብር እየተሸጠ ይገኛል። በአዲስ አበባ ፈረስ የአንድ ቆርቆሮ ዋጋ ማለት ነው። እንዲሁም ደግሞ ጥላ የሚባል ቆርቆሮ አለ። ጥላ ቆርቆሮ እንዲሁም በድጋሚ 310 የኢትዮጵያ ብር በመሸጥ ላይ ይገኛል። ይህም ለቤት ክዳን የሚሆን ቆርቆሮ ነው ማለት ነው። ሌላኛ ቆርቆሮ 280 የኢትዮጵያ ብር የሚሸጥ ቆርቆሮ አለ። ነገር ግን ኪሎ ከፈረስና ከጥላ ኪሎ በበታች የሚመዝን ነው፣ ማለትም ሰሳ ያለ ነው ማለት ነው። በቀጣይነት የአዳማ ቆርቆሮን እናያለን። በአዲስ አበባ የአዳማ ቆርቆሮ እንግዲህ የተለያዩ አይነት ጌጆች አሉት፣ የውፍረት መጠኑ ማለት ነው። ነገር ግን ይሄ ይዤላችሁ የመጣሁት በትክክል የብሉኬት ቤት ማሰራት ለምትፈልጉ ሰዎች ወይንም ብሉኬት ቤት እያሰራችሁ ላላችሁ ሰዎች በትክክል የሚሆን 32 ጌጅ ብትገዙ ተመራጭ ይሆናል። አንድ ካሬ ሜትር ማለት ነው 420 የኢትዮጵያ ብር በመሸጥ ላይ ይገኛል።
የአዳማ ቆርቆሮና ኖርማል ቆርቆሮ የሽያጭ ሁኔታው ይለያያል። ኖርማል ቆርቆሮ ስንገዛ አንድ ኖርማል ቆርቆሮ 2 ካሬ ሜትር በመባል ይጠራል ማለት ነው። ወደ ጎን አንድ ነው፣ ርዝመቱ ደግሞ 2 ሜትር ነው። ስለዚህ 2 ካሬ ሜትር ነው ኖርማሊ የዋጋው ነው የነገርኳችሁ። የአዳማ ቆርቆሮ ግን እንደ ኖርማል ቆርቆሮ ሂሳብ አይደለም የሚሸጠው። 1 ካሬ ሜትር የአዳማ 32 ጌጅ 420 ኢትዮጵያ ብር በመሸጥ ላይ ይገኛል። በኖርማል ቆርቆሮ ሂሳብ ሲታሰብ 840 ኢትዮጵያ ብር ማለት ነው። የኖርማሉን ቆርቆሮ ርዝመት ያክል ለመግዛት ማለት ነው። በሚገባን ቋንቋ በደንብ ፍትፍት አድርገን ለመግባባት ብዬ ነው። በቀጣይነት ወደ ደሴ እናመራለን። ደሴ ፈረስ 310 የኢትዮጵያ ብር በመሸጥ ላይ ይገኛል። የአንድ ቆርቆሮ ዋጋ ነው። ይህም ወፍራሙ ነው ማለት ነው። ቡሻል የሚባል እንዲሁም 280 የኢትዮጵያ ብር በመሸጥ ላይ ይገኛል። ጁንዳል የሚባል እንዲሁም በድጋሚ ቆርቆሮ ወፍራሙ 280 የኢትዮጵያ ብር በመሸጥ ላይ ይገኛል በዛሬ ሁለት ማለት ነው። እንዲሁም የአዳማ ቆርቆሮ ደግሞ የአዳማ ቆርቆሮ ሆኖ ለጭቃ ቤቶች መሆን የሚችል ነው። 320 የኢትዮጵያ ብር በመሸጥ ላይ ይገኛል። 1 ካሬ ሜትር ማለት ነው። ማለትም የአንድ ቆርቆሮ ርዝመት ያክል ካሬ ሜትር ለመግዛት 2 ካሬ ሜትር ማለት ነው 640 ኢትዮጵያ ብር እየተሸጠ ይገኛል በዛሬ ሁለት በደሴ ከተማ ማለት ነው። ኢንሻአላህ በቀጣይ የምናመራው ወደ ኮምቦልቻ ይሆናል። ኢንሻአላህ እንግዲህ ኮምቦልቻን سنመለከት ደግሞ ኮምቦልቻ እንዲሁም ጁንዳል ሚባል ቆርቆሮ 280 ኢትዮጵያ ብር በመሸጥ ላይ ይገኛል። በኮምቦልቻም ቡሻልም እንዲሁ 280 በመሸጥ ላይ ይገኛል። በቀጣይነት ፈረስም 310 ኢትዮጵያ ብር እየተሸጠ ይገኛል። የአዳማ ወይንም ደግሞ ለጭቃ ቤት የሚሆን የአዳማ ቆርቆሮ በኮምቦልቻ 320 የኢትዮጵያ ብር በመሸጥ ላይ ይገኛል በዛሬ ሁለት ማለት ነው። መረጃውን ያደረሰኝ ወንድሜ ከልብ አድርጌ አመሰግናለሁ። ጀዛከላህ ኸይር ላለሁ ማለት ነው። ከዚህ ጋር ተያይዞ ውዶቼ የተለያዩ አይነት ጥያቄዎች የሚቀርቡ አሉ፣ ወይንም ደግሞ የተለያዩ አይነት ጥያቄዎች ልታቀርቡ ትችላላችሁ። የትኛውን መግዛት አለበት፣ የቱን መግዛት ይኖርብናል፣ ምርጥ የሚባለው የቱ ነው ብላችሁ የምታቀርቡ ጥያቄ አለ። ስለዚህ እንደ አቅማችን ነው። በተለይ በተለይ የብሎኬት ቤት የምናሰራ ሰዎች 32 ጌጅ ሚሉትን ብንገዛ ተመራጭ ይሆናል። የብሎኬት ቤት ለምንሰራ ሰዎች ማለት ነው። አቅሙ ካለን ደግሞ የጭቃ ቤት ለምንሰራ ሰዎች የአዳማ ቆርቆሮ ወይንም 320 ኢትዮጵያ ብር የሚሸጠው የአዳማ ቆርቆሮ ቢሆን ተመራጭ ይሆናል። አሁንም እዚህ ጋር መነግራችሁ አቅሙ ካለን ማለት ነው። አቅሙ ከሌለን የለንም ነው። ሁላችንም በመንችለው መልኩ ነው። ለአጥር ግን ለአጥር ያው አቅሙ ብዙም ሊኖረን ስለማይችል አጥር ማሳጥር ለምንፈልግ ሰዎች ሰሳ ያለውን ብንጠቀም ያው ተመራጭ ይሆናል። አቅሙ ካለን ደግሞ ምንም ችግር የለም። ወፍራሙን ብንገዛና ወፍራሙን ብናሰራ ምንም አደጋ አያደርስብንም። ነገር ግን አቅሙ የለንም ወፍራም መግዛት አንችልም ለምትሉ ሰዎች ሰሳ ያለውን ገዝታችሁ መጠቀም ትችላላችሁ። በፋብሪካ ደረጃ የትኛው ሀሪፍ ነው የትኛው ምርጥ ነው የሚለውን ደግሞ በደንብ ዝርዝር አድርገው ለመናገር ሶሻል ሚዲያ ላይ እንደዚህ እንደዚህ አይነትን እቃ ግዙ፣ እንደዚህ እንደዚህን አትግዙ ማለቱ ያንዱን ካምፓኒ ስራ ዝቅ አድርጎ ያንዱን ከፍ አድርጎ አድቨርት እንደማድረግ ስለሚሆን ትንሽ ከስራው አንጻር አስቸጋሪ ነውና በከባቢው ሰዎች የሚገዙትን ትክክለኛ ምርጥ የሚባለውን ቆርቆሮ ከቤተሰቦቻችሁ ጋር ተነጋግራችሁ በከባቢው የሚገዙትን ጥያቄ ወይንም ጠይቃችሁ መግዛት ትችላላችሁ ማለት ነው። ከዚህ ጋር በተያያዘ መልኩ ቆርቆሮ እየጨመረ አስቸገረን ምትሉ ካላችሁ ደግሞ ወይንም ለወደፊት ቆርቆሮ ይጨምራል ምን ማድረግ ይኖርብናል፣ ወደፊት ቤት ልንሰራ ምናስብ ሰዎች ልንኖር እንችላለን። ከዚህ ጋር ተያይዞ ደግሞ ነገ ነገ ወዲያ ለምሳሌ የዛሬ ዓመት ቤት መስራት ብንፈልግ ዛሬ ላይ ያለው የቆርቆሮ ዋጋና የዛሬ ዓመት ላይ የሚኖረው የቆርቆሮ ዋጋ በጣም ይለያያል። ሂሳባችሁን ሴቭ ለማድረግ ከፈለጋችሁ እንዲጨምርባችሁ ወይንም ደግሞ ሌላ ኪሳራ ውስጥ መግባት ካልፈለጋችሁ አሁኑን የሚያስፈልጋችሁን ቆርቆሮ ገዝታችሁ ማስቀመጥ ትችላላችሁ። አይበላሽም፣ አይዝግም። ማድረግ ያለባችሁ ነገር ምንድነው? እንደገዛችሁ በእንክብካቤ በደንብ አርጋችሁ በፕላስቲክ ወይንም በሸራ ነገር አሽጋችሁ ጥሩ ቦታ፣ እርጥበት ከማያገኘው ቦታ ምርጥ አርጋችሁ አስማምታችሁ ብታስቀምጡት ቤት መስራት በምትፈልጉ ሰዓት ቀጥታ አውጣችሁ መጠቀም ትችላላችሁ ማለት ነው። ነገር ግን ዛሬ ላይ ያለው ቆርቆሮ ዋጋና የዛሬ ዓመት ላይ የምታገኙት የቆርቆሮ ዋጋ በአጠቃላይ ቆርቆሮ ብቻ አይደለም ማንኛውንም እቃ ዛሬ እንዳለው ነገ ዞሮ
ማግኘት አንችልም ማለት ነው። ስለዚህ ውዶች እንግዲህ ለዛሬ ይጀላችሁ የመጣሁት ወይንም ይጣቀማል ብዬ ያሰብኩት የዛሬው ፕሮግራሜ ይሄን ይመስል ነበር ኢንሻአላህ። በሌላ ተመሳሳይ ቪዲዮስ እንገናኝ። ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።